ሰላም ጤና ይስጥልኝ ውድና የተከበራችሁ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉም ሰላም ነው። ዛሬ ደግሞ ይዤላችሁ የመጣሁት ቱና ብሪያኒ እንዴት እንደሚሰራ በቀላል መንገድ አሳያችኋለሁ። እስከ ቪዲዮ መጨረሻ አብራችሁ እንድትሆኑ በአክብሮት ጋብዛችኋለሁ። ለቻናሌ አዲስ ስለሆናችሁ ሰብስክራይብ፣ ላይክ፣ ሼር በማድረግ ቤተሰብ ይሁኑ። አሁን ወደ ቪዲዮ ወስዳችኋለሁ። አብራችሁን ቆዩ። አሁን ስራችን ስንጀምር ሽንኩርቱን በመጥበስ እንጀምራለን። እንደዚህ ሲሆን በክቶታል እናወጣለን። ደግሞ ቱናውን እንሰራለን። ዘይት እናደርጋለን። በቀደም ዘይት ተጠበስኩበትን እሱን እናደርጋለሁ። ከዛ ያስቀረውትን ሽንኩርት እርሳለሁ። ከዛ ቃሪያና ወረጋር አድርግበታለሁ። ሄል ምንድነው ስሙ? ይሄ ባይል ሲባል ያው አላወኩትም። እንደሚታዩት ነው። ወረጋር ይባላል። አሁን አስታወስኩት። ከዛ ጋርሊክ እናደርግበታለን። ሽንኩርት የተፈጨ ከዛ ቲማቲም ሳሙን ጨው አደርግበታለሁ። ቲማቲም ቶሎ እንዲበስልልኝ አስወድ ልክ እንደዚህ ከሆነ በኋላ ቱናውን አወጣለሁ። አብሮ እንዲቁላላ ከሽንኩርቱ ጋር ማቁላላት ትችላላችሁ። ያው ቲማቲም አይነት ነው ስላሰብኩ ነው። ከዛውን ከሙን አደርግበታለሁ። ትንሽ ተርሚክ አደርግበታለሁ። እርድ ቱናችን በዚህ መልኩ ጨርሰናል። አሁን ደግሞ ውሃ እንጥዳለን። ብዙ
ዱቄት እናደርግበታለን። ምንድነው ትላልቆቹን በኋራት እናደርግበታለን። ከዛ ውሃ ሩዙ የታጥቦ የተዘበዘበ ለ30 ደቂቃ እሱን እናደርግበታለን። ከዛ 75% ኩክ እናደርገዋለን። ይህንን ማውጣትም ትችላላችሁ። እኔ ግን ስለማይፈልጉት አውጣዋለሁ። ጣዕሙን ብቻ ነው የፈለኩት። ከዛ አጥንፍፌ አምጥቼዋለሁ። ከዛ ቱና ማድረግበታለሁ። የቅድም ሽንኩርት የጠበስነውን እናደርግበታለን። ከዛ ከስጋ ናና እናደርግበታለን። እነዚህን ከለር ረስቻቸው ነው። ሽንኩርቱና ናናውን ሳታደርጉ ሩዙ ላይ ማድረግ ነበረ፣ ግን ያው ችግር የለውም። ቅድም ረስቼ ነው። ከዛ ቅቤ ከፈለጋችሁ ታደርጉበታላችሁ። ቆንጆ ጣዕም ይሰጠዋል። ከዛ እንደዚህ አድርጋችሁ ለ30 ደቂቃ በትንሽ ይይዛል። አሁን ከ30 ደቂቃ በኋላ እንደዚህ ደርሶልኛል። ዋው ነው። ያሹት በጣም ያምራል፣ አልተሰባበረም። ሩዙ ደስ ይላል። በዚህ መልኩ እንግዲህ ጨርሻለሁ። ቪዲዮን ከወደዳችሁት ላይክ ማድረጋችሁን አትርሱ። በዚህ መልኩ ጨርሻለሁ። በጣም ያምራል፣ ሞክሩት። ስለተከታተላችሁን በጣም እጅግ አድርጌ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።